እንዴት የትንጫሏ ልዕልት ከዚህ ዓለም ወደ ሌላ በፍጥነት ተጓዘች? ህዋ ላይ ነው ያለሁት? ወይኔ ጉዴ! ተረት ተረትን ሰብስክራይብ በማድረግ የትንጫሏ ልዕልት እንዴት እንደምትጓዝ እንመልከት። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለባሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየተመደገው ለስላሳ የውሃ ኳሶችን እየተከሰ የተለያዩ ትሬቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፈሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። የሰዎች ስልጣኔ በዚህ ዓለም ብቻኛው አይደለም። በሰዎቹ ግዛት በተጨማሪም በኒ የሚባሉ የጥንቸሎች ግዛት ነበሩ። የበኒ ሰዎች የሚጠበቁት በከባድ ኃይል ነው። ያለ ፍቃድም መንቀሳቀስ አይችሉም። ይህ ሁሉ የሚሆነው ራሳቸውን ከተኩላዎቹ ሰዎች ቡድን ለመጠበቅ ነው። ይሁንና የጥንቸል ልዕልት ቶንቶ ፈጣን ናት። ሁሌም ተደብቀውታ የውጭውን ዓለም ለመጎብኘትም ትሞክራለች። ቶንቶን በፒንክ ፈሯ የጥንቸሎቹ ነዋሪዎች ኩራት ናት። በጥንቃቄም እየተንከባከቡ እንደ ልዕልት ያሳድጓታል። ያናድዳል። እንደፈለኩ መልበስ ይፈልጋለሁ። ዛሬ ልዑሉ ላይሽ ይመጣል። ልዕልት ውብ መሆን አለብሽ። ያጭሻል። ማጨት? ለምን ምንም አልሰማሁም። የእነሱ ግዛት የተኩላውን ቡድን እንዳያጠቁን ይጠብቁናል። ሚስጥር የሆነበት ምክንያት? ልዕልት የት ነው የምትሄጂው? የጥንቸሏ ልዕልት አመለጠች። ለማታውቀው ሰውም መዳር አልፈለገችም። ቶንቶን ሮጣ ሳታስበው በተኩላዎቹ ምድር ላይ ጠፋች። በግዛቱ ከመጥለቋ በፊት ልዕልቷን በድንገት ተንኮለኛ ተኩላ አስቆማት። ፒንክ ፈር ያላት ጥንቸል! ልዕልቷ ጥንቸል ነሽ አይደለ? ቶንቶን ደንግጣ ለማምለጥ ሞከረች። ነገር ግን ከዛ ተኩላ እጅ መውጣት አቅታት። እንደመታደል ሆኖ ጀግና መጣና የጥንቸሏን ልዕልት አዳናት። ሁለቱም በከፋ ተፋለሙና ተጎዱ። ተኩላው መነሳት ሲያቅተው ያ ጀግና ፈጥኖ ወደ ልዕልቷ መጣ። ልዕልት ደህና ነሽ? እኔ ኒል ነኝ ከሴርፓንቱ ግዛት። አመሰግናለሁ። እዚህ መሆኔን በምን አወቅ? እንመለስና አስረዳሻለሁ። ቢል ወዳሰበበት ሁሉ የሚወስደው አስማታዊ ሳጥን ነበረው። ይህን ቃም ተጠቅሞ ስሜቱን ለመግለጽ ለሷ ሰጣት። ቶንቶን ተመስገን፣ አሁንም ሰላም ነሽ። ቶንቶን ቢል አድኖሻል። ራሱን ላንቺ መስዋዕት አድርጓል። አሁን ይህን ውለታ ለመመለስ ልታገቢው ይገባል። ልዕልቷም ለመስማማት ባትፈልግም የወላጆቿን ቃል ማክበር ነበረባት። ሰርጉ በቀጣዩ ሙሉ ጨረቃ ይደረጋል። እንደገና እንዳጠፊ ቶንቶን። ከዛ ቀጥሎም ቢል ወደ ከተማው ለሰርጉ ሊዘጋጅ ሄደ። የጥንቸሏ ልዕልትም የዓለሙ ውብ ሙሽራ ልትሆን እያዘጋጇት ነበረ። ግን የማትወደውን ሰው እንድታገባ ስላደረጓት አልተደሰተችም። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል።
ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅብጭ አድርጎ በስልካቸውም ያሳይ። እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቀባቸው? ደሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ ያሉበትና መጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረተረት ቶይስ ብለው ይቀላቀሉ። ቶንቶን በንዴት ሳጥኑን እያየች ስለዛ ቀን አሰበች። የተረገመ ተኩላ ወደሱ ሄጂ በኃይል መታው ፈልጋለሁ። ሐሳባም ወደ እውነታ ተቀየረ። ከተጎዳው ተኩላ ፊት ለፊትም አቀረባት። ቶንቶን ያን የተጎዳ ተኩላ ስታየው እልሁን ተወጣች። አይ በጣም ያማል ወይኔ። የሱ ለቅሶም አሳዘናት። እሷም ብዙ የጨከነችባት መሰላት። በዛ ጊዜም ዝናቡ መጣ። ቶንቶንም መጠለያ አግኝታ ተኩላውን ወደዛ አስገባችው። የተዳከመው ተኩላም ሲነቃ ለልቷ ስታድነው አየ። እንደገናም ራሱን ሳተ። ቶንቶን ቆይታ ተኩላውን ሙሉ ለሊቱን ተንከባከበችው። ደክማትም እንቅልፍ ወሰዳት። ስትነቃም ተኩላው ነቅቶ የሆነ ነገር ሊያደርግ ነበር። ስትጠጋውም የአስማት ሳጥኑን ይዞ አየችው። ልትቀመው ስትሞክርም አጥብቆ ያዘባት። አንተ ክፉ ወደ ሲኦል ልምልክ። የእሷ ቃልም የአስማት ሳጥኑን ቀሰቀሰው። ወደ ሲኦልም ላካቸው። ምን እየተፈጠረ ነው? አይ ሲኦል መሄድ አልፈልግም፣ ገነት ነው መሄድ የምፈልገው። ሳጥኑም ሁለቱንም ወደ ገነት በሚንሳፈፈው ዳመና ላይ ወሰዳቸው። ይሁንና እንዴት እንደሚበሩ ስላላወቁበት ወዲያው ወደቁ። ቶንቶን ፈራች፣ የምትወድቅም መሰላት። እንደ ድል ሆኖም ተኩላው በብልሃት በጥፍሩ ዛፉን ያዘ፣ እሷንም አዳናት። አጥብቀሽ አዥኝ። አካሉ ሙሉ በሙሉ ባለመገገሙም ተኩላው ኃይል አጥቶ ሁለቱም ወደቁ። እናም ራሳቸውን ሳቱ። ልዕልት ቶንቶን ስትነቃም ራሷን በተኩሎች ግዛት አገኘችው። ለማምለጥም ሞከረች፣ የተጎዳው እግሯ ግን አላስቻላትም። ማሪዮ ሲየር መጥቷል። ከባድ ኮቴም ተሰምቶ ሲየር ወደ ቶንቶን ክፍል ገባ። ስለዚህ አንተ ነህ የተኩሎቹ በድመሪ? ሲየል በዝምታ የቶንቶንን ጉዳት ተመለከተ። እሷም ሲየል እንደተሻለው አየች። እናም ጠየቀችው። የአስማት ሳጥኔስ መመለስ እፈልጋለሁ። እኔ ጋር ነው። ከእኔ ጋር ግን እንድትቆይ እፈልጋለሁ። የጥንቸል ልዕልት። በችግር ጊዜያቸው ተኩላው በቶንቶን ውበትና መልካምነት ተማርኳል። እናም እሷን አቆይቶ ሊቀርባት ሞከረ። ቶንቶን ማምለጥ ባለመቻሏ ለማገገም በዛው ቆየች። ቶንቶን ሐሳቧን እንድትቀይር ሲል ሀገሩን ሊያሳያት ግዛቱን ሊያስጎበኛት ወጣ። የጥንቸሏ ልዕልትም የተኩላው ሕዝብ ሰላማዊ የፍቅር ኑሮ እንዳለው አየች። ጥሬ ሥጋም ስለሚቀርብላቸው አያድኑም ነበረ። ይህን ሰላም ያገኙትም በስምምነት ነበረ። የሲየል ለሕዝቡ ያለው መልካምነትም የቶንቶንን ልብ ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና
የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ እየተደሰቱ የሚማሩበት ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል ይደውሉ ያሉበት ድረስ እናደርሳለን ለበለጠ መረጃ ቴሌግራማችንን ይቀላቀሉ ብነካው በደኑም አንድ ተኩላ ወደ ቶንቶን እየሮጠ መጣ ግን ሲል ፈጥኖ አዳናት ደህና ነሽ ደህና ነኝ በአካባቢው ያሉት ሰዎችም እሱን ይዘው አሰሩት ሲልም ቶንቶንን ይዟት ሄደ እሷም ከሱ ጋር ባሳለፈችው ጊዜ የተኩላ ህዝቡ እንደሚባለው አስፈሪ እንዳልሆኑ ተረዳች ሲመሽም ቶንቶን ሙሉ ጨረቃ እንደወጣ አየችና ሰርጓን ለቀረበ አስተዋለች አገግም ያለው ቶሎ ተመልሺ ሰርጌን መሰረስ አለብኝ በቀጣዩ ቀንም ቶንቶን እቅዷን ለማሳካት ልትነግረው ስትሄድ እሱ ግን አልነበረም ወደ ክፍሉ ስትገባም ቶንቶን የእሷን ፎቶ አየችው የሲየል ፍቅርም ልቧን ነካት ሳጥኗም በየቦታው ብትፈልገውም ልታገኘው አልቻለችም ተዳክማም አልጋው ላይ አረፈች ወደ ላይ ስትመለከትም እሷን የሚወክል ሐውልት አየች በደስታም አንስሳ ስታየው ሳጥኑ ከውስጡ በድንገት ወደቀ ሳጥኑንም ወደ ጥንቸል ግዛቱ ልትመለስ ተጠቀመችው ሳጥኑ ወደ ጥንቸል ግዛቱ መልሰኝ ቶንቶን ስትሰለብ ሲያል ደረሰባት ምንም ሳትለው በመሄዷም ተናደደ ወደ ጥንቸሉ ግዛትም ሊያገኛት ሄደ በጥንቸሉ ግዛትም ንጉስና ንግስቷ በጠፋቸው ልጃቸው ተጨንቀው ነበር እማዬ አባዬ ተመልሻለሁ ሰርጉ እንዲሰረዝ ፈልጋለሁ ሁሉም ባለችው ነገር አልተደሰቱም ቶንቶን ከተኩላው ጋር ስላሳለፈችው ነገር ለሁሉም ነገረቻቸው ቶንቶን አታሎሽ ነው እንዳታስቢው ለክ ነው ለይት ተኩሎች ተንኮለኛ ናቸው እንደ ትላንቱ ሊያጠቁሽ ይችላሉ ትላንት ጥቃት እንደደረሰብኝ በምን አወቅ በዛ ጊዜም ሲል ደረሰና ባየው ነገር በቅናት ተንገብግቦ ቢልን አጠቃው ቢልም እውነተኛ ማንነቱን አሳየ ቢል ሁሉንም የመቆጣጠር ፍላጎት ስለነበረው መጥፎ አስማትን ተማረ መጀመሪያ የተኩሎቹን የምግብ አቅርቦት አቋረጠ እናም አዳከማቸው እሱም የጥንቸል ልዕልቷን ካጠቁ ብቻ ምግቡን እንደሚለቅላቸው አስፈራራቸው የተኩላ ልዕልቷን ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚያ ገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ የዘነሎ መተናል ልጆቹ ስክሪን ላይ ወስልክ ላይ ከሰለቻቸው እያደጋ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደሞ እንደገና እየቀረጹ የዝናኑ የጭንቅላ ፍጥነታቸውን ይጨምራል ልብስ ላይ ሆነ ቤተማ ያቆሽሽ ለማጽዳት ቀላል እስከፈለጉ ጊዜ ሳይበላሽ የሚጫወቱበት ተመልከቱ እስኪ የልጆቹን ደስታ እናንተም ምትጠብቃላችሁ ይዘዙንና በተመጣጣኛ ጋር ለልጆ የደስታ ምንጭ ይዘዙ ያሉበት ድረስ እናደርሳለን ደግሞ ለልጆቹ ሲያንስባቸው ነው ጥቃት እኔም መጥቻ ድናት አለው ምግቡንም ታገኛላችሁ ለህዝቡ ሲልም ሲየል በሱ ቅር ተስማማ እንድታገበው ለማሳመንና የጥንቸል ግዛቱም በኃይሉ ሊይዝ ነበረ መጀመሪያ የጥንቸል ግዛቱን ከዛ የተኩላዎቹን ሴራ ይሳካልኛል ሁሉም በሱ ሴራ ደነገጠ ሲየን በንዴት አጠቃው ግን ሲየን ጠንካራ ቢሆንም ተዳክሞ ወደቀ ቶንቶንም
بچنكت ساتنو نيزا زلا يزجو ودي سيولو سدين انام تونتون بچاس هايخون سيالم ودي سيول تملسو اهون سيول لين تونتونم تكراتو تسبو يالا ادلون تتكما ودي اساتو غموراو غفاچو سيالم تونتونن كأساتا دانات اما سكنا لو سيال يمنا غران غير الله تودع الله تونتون انا ما اودش الله تابقي بزاك زين سيال هايلون هلو تتكمو مدفون ودا اساتا غموراو يبلتا غفاو هلون بقو سيونم ساتنون تتكمو تملسو نوسنا نقستام لجاجون بسلام ستملس سعيو عما سقنت سلاتا كلايا اللا جونم عما لكاكات كايرو قدلوم سوستون قزاتوج سمم منتن فترو يتنشل لقلتان تونتوننا يتاكلا مريو سيال تقابونا باليو لنتوستم فكرن دالة ما سرجاهونو ترت ترتن سلاتا كتاتلا جون عما سقنالن عدد بيسارتوش سنسارا دي درسو يدول ملكتواني جانو عندهم لايك شير سبسكرايب بمارك دقافون ياسايون نام سجنا لن بزي كرمت اندكو كبي عبرو بعد دي سوسكوتر بامي عبراغو مو بامي عمولج اجتان نامكو ميو لمن داتنا لمياز عمدشي بسكوتر مساس سيجالو يمن درو دستانيا لجونو اجتاو باكو ميو كعادقاي ميتبك فرينو ودو كات يميل قومتو كسلساولة سنتيمتر ودى سمانوية سنتيمتر كفه ميل قوموچو اللي دي مبراتي هدلا اتشو سيونو فتنة تاچو بچ امرا قطر قوموان برهانو يج امرا هدال تاريا مني تبقالو سكوترون آهونونو يززو بزيكرامتم بدستايم مولو واقو تمتاتايم بزتانيشي زتايمتو زتاناستايم بچا يدولو يارلو بتمنة اعنا درسالن